ስሜ ሰውነት አያለ ይባላል። ሙዚቃ ማዳመጥና መስፈን በጣም ወዳለሁ። በሙዚቃው ግን በርትቼ ጥሩ ውጤት አግኝቼ ታዋቂ ዘፋኝ ብሆን ደስ ይለኛል። ዛሬ የምዘፍንላችሁ የዶሊን ጆሊን ይላል። የዶሊን ዶሊን ጆሊን። እሺ እስኪ እንስማው ሁለት ደቂቃ። ጆሊን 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 I'm begging of you please don't take my man. Jolene, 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 Jolene. Please don't take him just because you can. Your beauty is beyond compare with flaming locks of auburn hair with every skin and eyes of emerald green. Your smile is like a breath of spring. Your voice is soft like summer rain. And I cannot compete with you. Jolene, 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 Jolene. እሺ ትንሽ ስትወጪ የምትከም ነገር አለ። የሚወጣው ዜማ ላይ ምናምን ትንፋሽሽ ያንሳል እና ትክም የሚል ነገር አለ። ምናልባት አሁን ከዚህ የበለጠ ደግሞ ኦክታቭ እንደዚህ ምትወጭበት ዘፈን ቢሆን በጣም የሚከብድሽ ይመስላል። በየወረደው ላይ ጥሩ ነው የምትጫወቸው። ቅላዜ በጣም ደስ የሚል ካንትሪ ካንትሪ ሚውዚክ ቫይብ። ከዚህ በኋላ በእንግሊዝኛ ነው የምታስቢው ለመቀጠል ወይስ አማርኛ የሚለው? በአማርኛም ነው። እሺ፣ ስለዚህ እሱም ላይ ሌላ አይነት ነገር ደግሞ እናያለን። ግን እዚህ ላይ በደንብ የዶሊ ቫይብ አለ አይደለም? ከነ ካንትሪነት ነገር አለ እና ደስ ይላል። በደንብ ቃላቶች ውስጥ በደንብ ይሰማሉ። እሱ አሪፍ ነው። ግን ሪትም የምት ነገሩ አላለም። አንዳንድ ጊዜ ማሳጠር ማስረዘም ነገር እየዋለ በተለይ ስፔሶቹ ላይ እና እነሱን ማየትና በደንብ በትንፋሽ ሰፖርት ማድረግ እንዲ ቆንጆ ደብዛለሽ እና ዘና ብለሽ ድሽን ከኪስሽ አውጥተሽ ይሄማ ባሰ በጣም ዘና ብለሽ ተጫዋቹ ድምፅሽ ጥሩ ነው። የቀረሽን ነገር የጠቆሙሽን ማስተካከል ከዚህ በኋላ ያንቺ ፋንታ ውድድሩ ስለሚከብድ ማለት ነው።